ሰላም ለአሉ አግባባሉ ሰላም ለጁ Thank you.
ራሱ አንዴ መጥቶ ብትን ምን እኔ አለ ብትን እንዲህ ይዘሽ ትፈጨልሻል ቱር ያለ ፍርክሽ ሆነ የሚል ነገር ቢሞክረው አይሰራም። ወደሽ በደች ማይ ድሮን ተበላሽ ተሰማን አለች። የቤቴ ነው በላይ አላት ልሰጠኝ አልፈልግም። ማገዜ ነው ቆላ ልቼ ውቃ ግጭ ልጠብቃችሁ ብዬ ሰማይ ትገዣታለሽ አለች። አሰርታት እኮ ነው አሮጌ እኮ ነው አዲስ መስሎሽ ነው ትናንትና ስሽቆጠቆጥ የፈጀሁት በነሱ በጣም ፈርት እንዳለ ከእንግዲህ አንድ ማሽን ነገር እንዳለ እያት እጅሽን ሰብስበሽ ቆጭ አሮጌ ነው ብላኛለች። ማይም ተበላሽቶ ተሰርቶ ነው ብላኛለች። ቤቢ አየው እኮ ብትን ነው ያለው ከእኔ አይደለም። ገና ሲይዘው እኮ ነው ብትና እንዴ ድር ብሎ እኮ በዛው ንጥፍት ያለ ገና አንድ ዙር ሲፈጭ በዛው ጸጥ አለ። አንድ ዙር እዚህ ይበላሻል። የሰው ነፍስ ነው እንዴ? አንቺ እጅ ሳይቀጥል እኔ ሳይቀጥል በቃ አንቺ ማን ገዛላታ ያገዝኳችሁ ያገዝኳችሁ መስሎ ቡና ቆልቼ አለ። ታዲያ አዲስ እስኩ እንገዛላት ችግሩ ፊት የለም መሰለኝ። በቃ እንግዛና እንገላ በላይ ቅር አላት። አልሰጠችኝም። ምን ይመጣ እናራባት እኔና ልጆች ደህና ደግሞ Bye.
አጨርሽም እንዴ? ወልት ከመናደስ Thank you.